ወደ ሶስተኛው የትኩረት ዘገባችን አለፍን ያሳለፍነው ሳምንት ተማሪዎች ከረፍት ወደ ትምህርት የተመለሱበት የትምህርት ሚኒስቴርም ያሳለፍነውን ሳምንት የትምህርት ሳምንት በሚል በሰየሙን ተከትሎ ትምህርት ቤቶች ሳምንቱን ከመማር ማስተማር ጋር የተገናኙ ምክክሮችን ሲያደርጉ የተስተዋሉበት ነበር ምክክሩን ቀድሞ ያካሄዱ ትምህርት ቤቶችም መደበኛ ትምህርት የጀመሩበት ሳምንት ሆኖ አልፏል አዲስ ነገርም በተለያየ የሳምንቱ የዜና ወጃው ትምህርት ነክ ዘገባዎችን ሲያደርሳችሁ ቆይቷል በዛሬው ትኩረታችንም ወላጆች ከመደበኛ ክፍያ ውጭ ተጨማሪ ክፍያዎችን ስለሚጠየቁባቸው መንገዶች ከብሔራዊ በዓላት ውጭ በትምህርት ቤቶች የሚከበሩ ያልተፈቀዱ በዓላትንና የአዲሱን ስርዓተ ትምህርታት ተገባበር በተመለከተ ጥቂት መረጃዎችን አጋራችሁ መቅደስ እንዳለ በዚህ ጉዳይ የምትላችኋላት ቀድመን እንዳልነው ባሳለፍነው ሳምንት ትምህርት መጀመሩን ተከትሎ ዝግጅት ክፍላችን ትምህርት ነክ መረጃዎችን ሲያደርሳችሁ ቆይቷል በዛሬው ትኩረታችንም የከተማዋን የትምህርት ቤቶች ትምህርት አሰጣጥና አሰራር ልናስቃኛችሁ ወደናል ከመደበኛ የትምህርት ክፍያ ውጪ በተለያየ መልኩ ወላጆችን ገንዘብ የሚጠይቁ የግል ትምህርት ቤቶች ቁጥር መጨመራቸውን ና የአዲስ አበባ ትምህርትና ጥራት ቁጥጥር ባለስልጣን ወስዳለሁ ስላለው እርምጃ አስቀድመን እንንገራችሁ በዚህም በ2016 የትምህርት ዘመን ከዚህ በኋላ ይህንን የሚያደርጉትን ትምህርት ቤቶች እንዲሁ በማሳሰብ ብቻ ማለፍ አልችልም ጠንካራ እርምጃ ወስድባቸዋለሁ ሲል የአዲስ አበባ ትምህርትና ጥራት ቁጥጥር ባለስልጣን ሰምተነዋል አገልግሎት ክፍያ በተጨማሪ የሚጠይቁ ክፍያ ክፍያዎች አሉ ይሄን በክትል ለማድረግ ሞክረናል ለላቦራቶሪ ለህንፃ ክፍያ ከክፍያውን ባሻገር ደግሞ በተለያዩ ቁሳቁሶች ወረቀት እስኪብርቶ የትምህርት ቁሳቁሶች ሶፍት ሳሙና ሳይቀር የሚጠይቋሉ እነዚህ ክፍያ ጥያቄዎች ከመደበኛው ክፍያ ጭማሪ ጋር የማይገናኙ ነገር ግን ደግሞ ወላጅ ላይ ተጨማሪ ጫና የሚፈጥሩ መሆኑን ስላገኘን ይሄ ትክክል ያለ መሆኑን ከትምህርት ተቋማት ጋር ለመነጋገር ችለናል መነጋገር ብቻ አይደለም ሁለት የሚሆኑ የትምህርት ተቋማትን ተጠያቂ አድርገናል የሰበሰቡትን ለተማሪ ለወላጅ እንዲመልሱ በብር የተቀበሉትን ለወላጅ እንዲመልሱ የማድረግ ስራ እየሰራን ያለ ነው ይሄ ክረምት ላይ የተሰራ ስራ ሆኖ የትምህርት መጀመሪያ ሳምንት እንደመሆኑ ተማሪ ወደ ትምህርት ቤት ሲመጣ ደግሞ እንደዚህ አይነት የክፍያ ጥያቄዎች ሊበዙ ይችላሉ ብለን እንገምታለን በሌላ በኩል ከትምህርት ስርዓቱ ውጭ የሌላን ሀገር መማሪያ መጽሐፍ እያመጡ ተጨማሪ በሚል የሚያስተምሩ ተቋማት ስለመኖራቸው ይሰማል ባለሙያዎች ለቁጥጥር ወደ ትምህርት ቤቶቹ ሲመጡም ተጨማሪ መጽሐፍቶቹን ተማሪዎች እንዲደብቁ ማስገደድ እንደሚስተዋል ባለስልጣኑ ይናገራል አንዳንዱ እዚህ ሀገር ላይ የተዘጋጀውን ካሪኩለም በማለፍ በመጣስ እጅግ ማይታወቅ የማይታወቅ ጌታ ሀገር እንደመጣ ማይታወቅ ካሪኩለም ተማሪዎች ላይ ሲጭኑ ይስተዋላል ይሄ ተገቢ ያለ መሆኑን ባለፈው ዓመትም በሰፊው ሲሰራ የነበረ ነው በተጨባጭ የካሪኩለም ጥሰት አለ የተዘጋጀውን መጽሐፍ የማይጠቀሙ አሉ የሌላ ሀገር ካሪኩለም ነው በሚል መጽሐፍት በተጨማሪ የሀብት መሰብሰቢያ ያደረጉ የትምህርት ተቋማት አሉ ይህም ትክክል አይደለም የሚለውን እያስተካከልን ነው ያለ ነው ከዚህም አልፎ የኢንተርናሽናል ትምህርት ቤቶች ነን በሚል ስያሜ ሌላ ካሪኩለም ለመጠቀም ጥረት እያደረጉ የነበሩ ትምህርት ቤቶች አሉ በዚህ ዓመት ከኢንተርናሽናል ትምህርት ቤት እምነት የተሰረዙ ትምህርት ቤቶችም አሉ በዚህ ዓመት ሶስት ትምህርት ቤቶች እውቅና በትምህርት ሚኒስቴር በኩል የተሰረዘባቸዋሉ እንዲህ ባለ መልኩ ተጨማሪ ማዘጋጀት ማዘጋጀትና ከተፈቀዱ የትምህርት አይነቶች ውጭ ተጨማሪ ትምህርት አይነቶችን ማስተማር አዲሱ ስርአተ ትምህርት በተሳሳተ መንገድ እንዲተገበር ምክንያት ሆኗል ብሏል ባለስልጣኑ የአዲሱ ስርአተ ትምህርት አተገባበር ወጥ እንዲሆን በተሳሳተ መንገድ እየተገበሩት ያሉት ትምህርት ቤቶች አሰራራቸውን እንዲያርሙም ተቋሙ አሳስበዋል በተገቢው ያለመተግበር የእዛ ውስጥ ያሉ ለመተግበር ያስቸግሩናል የሚለውን የተለያዩ ምክንያቶችን በማንሳት ላለመተግበር መፈለጎችም ያሉባቸው ተቋማት እንዳሉ አይተናል ምናልባት ካሪኩለሙ ያልሸፈናቸው ነገሮች ናቸው በአጋዥ መጽሀፍት በአጋዥ ማቴሪያል የሚደገፉት ይሄንንም የትምህርት ቢሮ እያየ እያዘጋጀ ያላቸውም አሉ ለምሳሌ እንግሊዘኛ ላይ አጋዥ ማቴሪያል አዘጋጅቶ ለትምህርት ቤቶች እንዲጠቀሙ የማውረድ ነገር ግን በአጋዥ መጽሐፍና ማቴሪያል ስም ይሄኛውን ስርዓት ትምህርት ላለመተግበርና ሌላ ተማሪዎች ላይ ተጨማሪ ጫና ሊያደርስ ሊያሳድር የሚችል የመጽሐፍትና የትምህርት አይነት በማብዛት ብቻ የትምህርት ጥራት የሚረጋገጥ የሚመስላቸው የትምህርት ተቋማትም ቁጥራቸው ቀላል አይደለም አንዱን ለምሳሌ ማስሲን እንግሊሽ ማስሲን አማሪክ አንዱን የትምርት አይነት ተማሪዎች በእድሚያቸው ልክ እንዲማሩት ያለማድረግ ክፍተቶች አሉ ከዚህ ባለፈ በመንግስት ከተፈቀዱና ትምህርት ቤቶች እንዲዘጉ ከሚደረግባቸው ብሔራዊ በዓላት ውጭ ከሀያ በላይ ያልተፈቀዱ በዓላት በመንግስት ትምህርት ቤቶች ጭምር እየተከበሩ እንደሚገኙ ይነገራል ይህ የተከለከለ ተግባር ነው የሚለው ባለስልጣኑ እነዚህን በዓላት ተገን በማድረግ ገቢ የሚሰበስቡ ትምህርት ቤቶች መበረከታቸውን አውቃለሁ ብሏል እውነት ነው በትምህርት ተቋማት ላይ ተገቢ ያልሆኑ የበዓላት አከባበር አለ የወተር ዴይ ከለር ክሬዚ ምናም የተባለ የሚከበሩ ክብረ በዓላት ትክክል ያልሆኑ ናቸው ለዚህ አሰራር የመማር ማስተማሩን የሚደግፍ ተብሎ የወረዱ አሰራሮች አሉ አደረጌቶች አሉ የኮካኩላል አክቲቪቲ ማስፈጸሚያ አደረጌቶች አሉ የተለያዩ ክበባት አሉ በነዛ ክበባት አንደኛ ተማሪዎች እውቀት ይቀስማሉ ሁለተኛ ነገር ደግሞ የመማር ማስተማሩን የሚያግዙ ናቸው ተብሎ የወረዱ አደረጀቶች አሉ ከዚህ ውጭ በሆነ መልኩ የሚኬደውን የትምህርት ቢሮ ይከታተላል እዛ ያልተሳከለውን ደግሞ በእኛ ተቋም በኩል እርምጃ እስከ ድረስ የምንሄድ ነው የሚሆነው ማለት ነው ከዚህ ጋር በተያያዘ ማስጠንቂያ የሰጣቸው ተቋም አሉ እንዲያስተካክሉ በተለያዩ የክትልና ድጋፍ በባለሙያዎች በጋራ መድረካችን በአመታዊ ማጠቃለያችን ይህን ሁሉ ለማስገንዘብ ችለናል እንግዲህ አሁን በዚህኛው የትምህርት ዘመን ያንን አልፈው የሚሻገሩ የትምህርት ተቋማት ካሉ ይህን የማስተካከል ኃላፊነት እኛም እንወስዳለን በተጨማሪም ከመደበኛ የትምህርት ሰዓት ውጪ የማጠናከሪያ ትምህርት በሚል ሽፋን ገቢ ለመሰብሰብ በክረምት ጊዜ ሳይቀር የሚያስተምሩ የግል ትምህርት ቤቶች መኖራቸውን ቢሮ ታዝብ ያለሁ ብሏል የማጠናከሪያ ትምህርት እንዴት ይሰጣል አላማው ምንድነው በምን አግባብ ይሰጣል የሚል ግልጽ አሰራር አለ እሱን በምጣስ በማጠናከሪያ ትምህርት ስም መደበኛ ትምህርትን ክረምት ላይ የሚሰጡ አሉ መስከረም ሲጀምር አልፎ ቻፕተር ማስተማር የሚጀምሩ ትምህርት ቤቶች አሉ ይህም ተገቢ እንዳልሆነ ጫና ወላጅ ላይ ተማሪ ላይ የማሳደር ሂደት እንዳለ አይተናል ይህም ተገቢ ስላልሆነ የማስተካከያ እርምጃ እየወሰድን ቆይተናል አሁንም በረፍት ቀናት ቅዳሜና ሁድ የበዓል ቀናት ላይ የሚሰጡ የማጠናከሪያ ትምህርቶች ተማሪዎች የተማሩትን ትምህርት ያልተገነዘቡትን እንዲገነዘቡ እንደገና ሪቫይዝ አድርጎ የተሻለ ግንዛቤ እንዲሆናቸው ማድረግ ሆኖ ሳለ የመደበኛው ትምህርት አካል ይሆንና በአስገዳጅነት ከተማሪች ላይ ወላጆች ላይ ጫና የማሳደር ሂደት አለ ይህንንም በዚህ ዓመትም ከዚህ ቀደም በተጀመረ አግባ እያስተካከልን የምንሄድ ነው የሚሆነው ማለት ነው